ተነስተልን ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በያላችሁበት ቦታ ሆናችሁ ርቀታችሁን ጠብቃችሁ እንደምትከታተሉን እምነታችን ነው። ተመስገን በየነ ነኝ። በሰሜኑ ያግራችን ክፍል እያደረግና ያለነው ሀገርንና ህዝብን የመከላከል ኦፕሬሽን ዋና ትኩረቱ ህግ ማስከበር ነው። በሰሜኑ ያግራችን ክፍል እያደረግና ያለነው ሀገርንና ህዝብን የመከላከል ኦፕሬሽን ዋና ትኩረቱ ህግ ማስከበር ነው። በመጀመሪያም በራያ ግንባር ህግ በማስከበር ላይ የሚገኘው የመከላከያ ሰራዊት መቀለ ለመግባት በላቀ የግዳጅ አፈጻጸም ላይ እንደሚገኝ የራያ ግንባር አዛዥ ሌተናንት ጀነራል ባጫ ደበሌ አስታወቁ። ሌተናንት ጀነራል ባጫ በራያ ግንባር የህግ ማስከበር ሂደቱ ውጤታማ መሆኑን አረጋግጠዋል። ሰለሞን ጸጋዬ ዝርዝሩን ይዟል። የራያ ግንባር አዛዥ ሌተናል ጀነራል ባጫ ደበሌ በራያ ግንባር ያለውን ህግ የማስከበር እርምጃ ያለበትን ሂደት አስመልክቶ በሰጡት መግለጫ በግንባሩ ህግ የማስከበር ስራው ስኬታማ መሆኑን ገልጸው ያካባቢው መልካም ምድር ግን ፈታኝ እንደነበር ተናግረዋል። ጀነራል መኮንኑ ባጭር ጊዜ ውስጥ ሰራዊቱ መቀሌ እንደሚገባ ተናግረዋል። በድል ላይ ድል ያደረግን ረጅም መንገዶችና ለአስጨራሽ ውጊያዎችን ያደረግን ዚቦታ ላይ ወይም ሄዋኔ ላይ በመገናኘታችን ያለኝን ደስታ ልገልጽላችሁ ይችላል እወዳለሁ። እንደምታወቀው የራያ ግንባር በሁለት አቅጣጫ ነው ይሄንን የጁንታውን ቡድን የበደምሰስ ውጊያ ጀመረው። አንደኛው ቡድን በጭፍራ በኩል አድርጎ ጨርጨርን ከዛ መሆንን መቆጣጠር ነበር። ሁለተኛው ቡድን ደግሞ ከቆቦ በመነሳት አላማጣን ኩኩፍቶ አድርጎ መሆንን መግባት ነው። በሁለቱም አቅጣጫዎች የተደረጉት ዘመቻዎች እልህ አስጨራሽና እልህም ያስጨርሰው መሬቱ እንጂ የጁንታው ኃይል ተዋጊ አይደለም። ይሄንን ከፍተኛ ተራራማ የሆኑ አቅጣጫዎችን በድል አድራጊነት ከሁለቱም አቅጣጫ የተነሳው የጁንታውን ስብስብ ወታደሮች በሚገባ እና አግባብ ባለው መንገድ በመቆጣጠርና በመደምሰስ ዛሬ ሄዋኔ ላይ ደርሰናል። ጀነራል መኮንኑ ባጭር ጊዜ ውስጥ ሰራዊቱ መቀሌ እንደሚገባ ተናግረዋል። ከዚህ በኋላ የሚቀረን ነገር ከፊት ለፊታችን ማይነብሪድ ከዛ በኋላ አዲጉዶም ነው። ለአዲጉዶም ላይም ይሁን ማይነብሪድ ላይ በከፍተኛ ፍጥነት መግባት አለብን። በከፍተኛ ፍጥነት የምንገባበት ምክንያት ይሄ ለህዝብ ርህራሄና መቆርቆር የሌለው ጁንታ ከተሞቹን ሁሉ በፈለገው መንገድ እያቃጠለ ነው የመጣው። መቀሌም ላይ አደጋ እንዳያደርስ ቀድመን መድረስ አለብን። ፈጥነን መድረስ አለብን። ፈጥነን ለመድረስ ደግሞ የሁሉም አይነት ሙያ ኃይላችንን አሰባስበናል። የሰው ኃይላችንን አሰባስበናል። ስለዚህ ከዚህ አኳያ አሁን ያለንበት በጣም የተስተካከለ መቀሌ ገብተን የዚህን ጁንታ ስርዓተ ቀብር የምናከናውንበት ይሆናል ማለት ነው። የሰራዊቱ ወትሮ ዝግጁነትና የግዳጅ አፈጻጸሙ የላቀ መሆኑን ሌተናል ጀነራል ባጫ ደበሌ ገልጸዋል። ለኢቲቪ ዘገባ ሰለሞን ጸጋዬ ራያ ግንባር። ይህ በእንዲህ እንዳለ በራያ ግንባር ከባድ መሳሪያዎች በመጠቀም የአክራሪው የትነግ ታጣቂ ቡድን ላይ መጠነ ሰፊ ጥቃት እንደደረሰበት የከባድ መሳሪያ አስተባባሪ ሜጀር ጀነራል አለምሸት ደግፌ እንዲህ ሲሉ ገልጸዋል። በዚህ በአዲቃይ ፊት በመታየት በጣም ወጣ ገባ መሬት ጠላት የመጨረሻውንና አቆምበታለሁ ብሎ ያሰበበት መሬት ነው የነበረው። እዛ አካባቢ ያለውን ኃይል
ያሉንን መሳሪያዎች በማስተባበር ከፍተኛ ጉዳት በጣላት ላይ በማድረስ ይሄ እዛ አካባቢ መሽጎ የነበረው ኃይል ለሶስት ቀን መራራ ውጊያ ካደረገ በኋላ ተፈረክርኮ እንዲበተን ነው ማድረግ የተቻለው። በዚህ በኩል እግረኛው ኃይል ጋር በተጨማሪ ማለት ነው የተኩስ አቅማችን ውጊያ ማለት ያው ተኩስና ንቅናቄ ነው። ንቅናቄውን የሚሰራው እግረኛው ነው። በርግጥ በካናይዝዱ የሚነቃነቃል፣ ግን ዋናው ስራው ደግሞ ተኩስ ነው። ተኩስ ጥሩ ስራ ከሰራ ጠላት በሙትም በቁስለኛም በአብዛኛው ጉዳት ይደርስበታል፣ ለእግረኛው ምቹ ሁኔታ ይፈጥርለታል። ይህን ስራ በሚገባ በመሰራቱ ጠላት እዚህ ቦታ ላይ በሚገባ በመመታቱ ሸሽቶ በአሁኑ ሰዓት ወደ አዲጉዶ አቅጣጫ እንደሄደ ነው ኢንፎርሜሽኑ የሚገለጸው። ያለው ያወጣው በጣም አነስተኛ ኃይል ነው። እዚያ አካባቢ ላይ ሚሊሻውን ከፊት እያደረገ ልዩ ኃይሉን ከኋላ እያደረገ ነበር የሚዋጋው። ይሄ ሚሊሻው አሁን የተበተነበት ሁኔታ ነው ያለው። ልዩ ኃይሉም ቢሆን እየተፈረከረከ ወደ ኋላ እየሸሸ ያለበት ሁኔታ ነው ያለው። የተነግታ ጣቂ ቡድን በትግራይ ክልል አብያተ ክርስቲያናትን ምሽግ የጦር መሳሪያ ማከማቻና የጦር ማዘዣ ጣቢያ አድርጎ የተጠቀመባቸው መሆኑን የአካባቢው ነዋሪዎች ገለጹ። የአስነዋሪ ድርጊት የቡድኑ ለትግራይ ሕዝብ ክብር እንደሌለው የሚያሳይ መሆኑንም ነው ነዋሪዎቹ የተናገሩት። ለዝርዝሩ ሰለሞን ጸጋዬ። ይህ በትግራይ ክልል ዋጅራት ወረዳ ልዩ ቦታው አዲ መስኖ በተባለ አካባቢ የሚገኘው የመካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን ነው። ለወትሮ የእምነቱ ተከታዮች ለቅዳሴ ወደ ቤተ ክርስቲያኑ ያቀኑ ነበር። አሁን ግን የአካባቢው ማህበረሰብ ወደ ስፍራው ሲሄድ እንግዳ ነገር ገጠመው። ቅዱስ ሚካኤል ቤተ ክርስቲያን የጦር መሳሪያ ማከማቻ ምሽግና የጦር ማዘዣ ጣቢያ ሆኖ አገኙት። ጽንፈኛው የትህነግ ታጣቂ ቡድን የጭካኔ የመጨረሻ ጥግ የሆነውን ይህንን አስነዋሪ ድርጊት መፈጸሙ አክራሪው ቡድን ለትግራይ ህዝብ እንጥፍጣፊ ክብር እንኳን እንደሌለው ማሳያ መሆኑን የአካባቢው ነዋሪዎች ይናገራሉ። ይሄ እኮ ቤተክርስቲያን ህዝቡ የሚሰግድበት የሚጸልይበት የሚቆርብበትና የሚሰግድበት እኮ ነው እንጂ ሌላ ከባብድ መሳሪያ የሚቀመጥበት ትክክል አይደለም። መጽሐፍት ነው የሚቀመጠው፣ የሃይማኖት መጽሐፍት ነው የሚቀመጠው ቤተክርስቲያን እንጂ የመሳሪያ ማስቀመጫ ወይም ለሌላ ማደበቂያ አይደለም። አዝነናል፣ እኛ አሁን አዝነናል። መታኮስ ቤተክርስቲያን ግን በዓለቶም ሆነ እዚህ አካባቢ የጦርነቱን እንቅስቃሴ ሲጀመር ገበሬውን ሰብስበው በማታለል በመደለልና በማስፈራራት ወደ ተቀደሰው ስፍራ ወደ ቤተ ክርስቲያናችን ገቡ። ከቤተ ክርስቲያናችን ውስጥ በመሆን ውጊያውን ይመሩና ከውስጥ ሆነው በመታኮስም ይዋጉ ጀመር። የጥይት ሳጥኖችና ሌሎች ወታደራዊ ቁሳቁሶች እስካሁን ከቤተ ክርስቲያናችን ውስጥ ይገኛሉ። ስጋ ወደሙ በሚፈተትበት ቦታ በዚህ በተቀደሰ ስፍራ እንዲህ ማድረጋቸው ሁላችንንም አሳዝኖናል። ከውስጥ ሆነው ሲታኮሱና ሲዋጉ ስለነበር በ150,000 የተሰራውን የቤተ ክርስቲያኒቱን ኮርኔስ ጨምሮ መስኮቶችና ሌሎች ንብረቶች ወድመውብናል። እነሱ ግን የጥይት ቀላዎችን እየሰበሰቡ ይህን ሸጣችሁ ቤተ ክርስቲያኑን አሳድሱ ብለውን ሸሹ። ነዋሪዎቹ በመከላከያ ሰራዊት ላይ ጽንፈኛው የትህነግ ቡድን ይነዘው የነበረው ፕሮፓጋንዳ ሐሰት መሆኑን በተግባር አረጋግጠናል። ህዝቡም ህግን እያስከበረ ከሚገኘው መከላከያ ሰራዊት ጎን እንዲሰለፍ ጥሪ አቅርበዋል። ፌደራል መንግስት ህዝብ የሚጎዳ አይደለም እኮ የመጣው መከላከያ ሰራዊት ነው። አሁን እኛ እንደዚሁም አልመሰለንም። እኛ ይሄ ዝም ብሎ በጎን የሰለጠና ሌላ የሚወር ዝም ብሎ ሰውንም እየመታ ንብረትም እየወረረ አሁን እኮ ንብረታችን እኮ ቆፍረን እኮ ነው የቀበርነው ጥሬያችን። ለምን እስከ ጥሬያችን ይጫናል ብለን ፈርተን ነው። ልጆች ይዘን ምን ይዘን ምናልባች ብለን ነው ማለት ነው። ስለዚህ ሰራዊት የመጣው በመንግስት ተልእኮ ይዞ የመጣው ህዝብ የሚጨፈጭፍ አይደለም። ሰራዊት ማለት ይሄ መከላከያ ሰራዊት የሁላችን ወገን ነው፣ የሁላችን ጠባቂ ነው፣ የሁላችን አዳርነት የሚጠብቅ ነው፣ ለሁላችን ላላውነታችን ዙሪያ የሚጠብቅልን ነው። ስለዚህ እኛ እንደዛ አልመሰለንም። አሁንም ግን የትግራይ ህዝብ ምን ማድረግ አለበት? የሚመጣውን የሚዋጋ ኃይል መከላከያ የራሳችን መከላከያ ስለሆነ የሚያስደነግጠን ነገር የለም። ብዙር ድን መጻልእና መረፃ አካሂድና ብመረፃና ንሕና ሕዚ ብሓይሊ ክጭፍጭፍና ውሎም ዓድና ክወርና ውሎም። ቀደም ሲል ህዝቡን እየሰበሰቡ በግድ ብልጽግና ሆኖ ተባልን። እኛ ግን ወያኔዎች ስለሆን አይቻልም ብለን በራሳችን ምርጫ አድርገናል። ነገር ግን የትግራይን ህዝብ ለመውረርና ለመጨፍጨፍ የተዘጋጀ ኃይል አለ እያሉ ይነግሩን ነበር። አሁን በተግባር ስናየው ግን ይህ አልሆነም።
የጽንፈኛው የተነግ ታጣቂ ቡድን በሌሎች አካባቢዎችም የአምልኮ ስፍራዎችን በመሽግነትና በጦር ማዘዣ ጣቢያነት እንደሚጠቀም ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ ራያ ግንባር። ባግባብና በጥንቃቄ የሚከድ መንገድ በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደመብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው። ሁሉም እድገት ቁጠባ መሰረት ያደረገ ሲሆን ዘላቂነት ውጤታማ ይሆናል። በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሉ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ይሄ ነገር ጫፍ የደረሰው በቅርብ ጊዜ ነው። በሁለት ሶስት አመት ለውጥ መጣ ሲባል ብዙ በስደት እንደገና ደግሞ ትግራይ ደግሞ ማጨው መቀሌ የወሰዱ ቶርች ያደረጉት ያሰሩት እስካሁን ያልተለቀቁ ማጨውና መቀሌ ራሱ የታሰሩ ብዙ አባቶች ወንድሞች አሉ ማለት ነው። ቀን ህዝብ ጋር እንላለን ለብስ ግን በእውነቱ እንቅልፍ ነው የተንቻለው። በራሴ በውልቅ ስበራ ያነሻል ተናገረ የራያ ልጆች እነማናቸው ሪሲዱ ያሉት ዛሬ ቀን ንሻን ወደ እርሻ እያሉ ድቡ ሲወጣ አንበሳው መጣ እያሉ ያሉት እነማናቸው ተብዬ በቃ በዛ የተነሳ ተጠምጄ እኔ በውልቄ በዛኔ በራሴ የመጣብኝ በደል ይሄ ነው። ልዩ ኃይሎቻቸው በየተለያየ ቦታ ላይ እየተሰማሩ ለወጣቱም በመደብደብ በመስበር የተጎዱ ልጆች አሉ። ተሰባብሮ እግራቸው ተመተው የተጎዱ ልጆች አሉ። ህይወታቸው የጠፉ የትም ቦታ እንደገቡ ማናቃቸው ልጆች አሉ። ስለዚህ በየቤቱ ቁስል አለ። በእድሜ እስከማቀው ድረስ እንዲህ አይነት ሁኔታ ተሰምቶ ነው ያቀም። ለምን ሳይኮሎጂካሊ ከሰቀቀን አሁን ነፃ ሆነ ነው። በመከታተል ላይ ያላችሁት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። የኢትዮጵያ የውስጥ ጉዳይ የውጭ ጣልቃ ገብነት ማስፈልገው መሆኑን የዓለም አቀፍ ግንኙነትና የዲፕሎማሲ ምሁር ገለጹ። ኢትዮጵያ የውስጥ ጉዳዩን ያለማንም ጣልቃ ገብነት የማከናወን ዓለም አቀፋዊ መብት እንዳላትም ነው የተመለከተው። በዚህ ጉዳይ ላይ የመራደም ዝርዝር አለው። ከብዙ ሆደ ሰፊነት ትግስት በኋላ በሰሜኑ የሀገሪቱ ክፍል ሀገርን የማዳንና የህልውና ዘመቻ ሳትፈልግ ተገዳ የገባችው ኢትዮጵያ አንድነቷን ሲፈታተናት የቆየውን የህወሓት ካህዲ ቡድን ልትገላገለው ከጫፍ ደርሳለች። እናም በካህዲው ቡድን ላይ እየተካሄደ በሚገኘው ዘመቻ በአጭር ጊዜ ውስጥና ጥንቃቄ በተሞላበት አካሄድ የመጣው ድል ኢትዮጵያ የምትደነቅበት ህግን የማስከበር ስራ ስለመሆኑም የዓለም አቀፍ ግንኙነትና የዲፕሎማሲ መምህሩ እንዳለ ንጉሴ ይናገራሉ። በ15 ቀን ውስጥ ያ ቡድን ይዞት የነበረውን አካባቢ በሙሉ መቆጣጠር በትንሽ ኮስት ማለት ነው፣ በትንሽ ጥረት ግን በተባበረ ክንድ ሁሉም ኢትዮጵያውያን በተማመኑበት ሁኔታ ስለተካሄደ በ15 ቀን ውስጥ አካባቢ በሙሉ ተቆጣጥሮ መቀሌ ነው የደረሰው። ይሄ በጣም የሚያስመሰግን ነው እኮ የሚያስደንቅ ነው። ይሁንና ኢትዮጵያ በመታከደው ህግን የማስከበር ዘመቻ ውስጥ ጣልቃ ለመግባት የውጭ አካላት ግፊት ቢያሳዩም ሀገሪቱ የውስጥ ጉዳዩን ስርዓት የማስያዝ እንጂ ከአቅሟ በላይ ሆኖ የውጭ ጣልቃ ገብነትን የሚሻ ሁኔታ እንደሌለም አቶ እንዳለ ንጉሴ ተናግረዋል። በዓለም አቀፍ ህግም በዲፕሎማሲውም ስትወስደው በአፍሪካ ቻርተርም በዩኤን ቻርተርም ብትወስደው አገሮች ጣልቃ ሊገቡ የሚችሉባቸው ኮንዲሽንስ ግልጽ ናቸው። አንዱ ከፍተኛ የሆነ የሰብአዊ መብት ችግር ሲፈጠር ነው። ይሄ አልተፈጠረም። ምክንያቱም ችግሩ ከዛ ቡድን ጋር ብቻ ነው። የዛ ሚካሄድበት አካባቢ ህብረተሰብ 99% እንኳን ከመከላከያ ጋር አብሮ እየሰራ ነው። የተደረገውን ነገር ስላልወደደው ድሉ እንደዚህ አይፈጥንም ነበረ። የዛ አካባቢ ሰው ባይተባበር ኖሮ ማለት ነው፣ ኢትዮጵያውያን አንድ ባይሆኑ ኖሮ ድሉ እንደዚህ አይፈጥንም ነበረ። ስለዚህ ከቁጥር ውጪ የሆነ ነገር ምንም ነገር የለም። በፈለከው መልኩ ያውሰደው።
አሁን ባለው የኢትዮጵያ የውስጥ ጉዳይ ጣልቃ ንግባ የሚሉ አካላትም አንድምታው ሁለት መልክ ያለው ነው ይላሉ የዓለም አቀፍ ግንኙነትና የዲፕሎማሲ መምህሩ። አንደኛው ጉዳዩን በትክክል ሳይገነዘቡት የመጣና ኢትዮጵያ ጠንካራ ሀገር እንደሆነች እንድትቀጥል ካላቸው ቀናኢነት የመነጨ ሲሆን፣ ሌላው መጥፎ ጎኑ ደግሞ በኢትዮጵያ ላይ ያደረና የቆየ ችግር ያለባቸው የኢትዮጵያን የነጻነት ምልክት እንዲደበዘዝ የሚፈልጉ ኃይሎች አላማ ነው። ኢትዮጵያ በአሁን ሰዓት ምን እየሰራች ነው? ምን እየሰራን ነው ብለን መርሳት የለብንም። ታላቁን የህዳሴ ግድብ ምን እያደረግን ነው? እያገባደድን ነው። ስለዚህ ኢትዮጵያውያንም ሆኑ የኢትዮጵያ መንግስት፣ የኢትዮጵያ ወደብ ጭምር ከዚህ ታላቁ የህዳሴ ግድብ ግንባታ ምን እንድንሆን ይፈልጋል? ሀሳባችን ወደ ሌላ ወደ ግጭት እንዲሆን የሚፈልጉ አካላት በገንዘብም በአካሄድም ጠንካራ የሆኑ ለዚህ የተሳሳተ ቡድን ጭምር የሚረዱ ግሩፖች አሉ። ስለዚህ እነዚህ ደግሞ ከማንም በላይ ከኛም በላይ ጉዳዩን ምን ለማድረግ ይፈልጋሉ? ለማጋነን ይፈልጋሉ። የኢትዮጵያውያን ስሪት የራስን የውስጥ ጉዳይ በራስ የሚፈቱበትና የውጭ ጣልቃ ገብነትን የማይፈቅድ ባህልና ታሪክ ያላቸው ስለመሆኑም አቶ እንዳለ ንጉሴ ገልጸዋል። አሁን ለጣልቃ ገብነት የሚመች ነገር የለም ኢትዮጵያ ውስጥ። አንደኛ ከማንም በላይ ኢትዮጵያውያን ጣልቃ ገብነትን አስተናግደው አያውቁም። ላለፉት 3000 ዓመታት የነጻነት ምልክት ናቸው። እንዲህ አይነት በደከሙበት ሰዓት እንኳን አስተናግደው አያውቁም። እንደዚህ ይሄ የኛ ባህል አይደለም። ችግር እንኳን ቢኖር ኢትዮጵያውያን የውጪ ነገር ሲመጣባቸው፣ እንዲህ አይነት አደገኛ ነገር ሲመጣ በራሳቸው ነው የሚፈቱት። ሁለተኛ አሁን የሚካሄደው ኦፕሬሽን ኃላፊነት በተሞላው መልክ ነው እየተካሄደ ያለው። ከፍተኛ የሰብአዊ መብት ኪሳራ እንዳይመጣ ኢቭን ቡድኑ ነው አሁን እንኳን ስደትን እያበረታታ ውጡ እያለ የራሱ ወንጀለኞችንም በጣም ምንም ማያውቁ እናቶችን ጭምር እየገፋ የሚያባረው ያንን ለማስመጣ ሲሉ ነው። ስለዚህ እኛ ይሄ ወደዚህ የሚጋበዝበት ሁኔታ የለም አሁን ባለው ሁኔታ። ስለዚህ ይሄ ግልጽ ነው የሚታየው። እንግባ የሚሉት እነዚያ ሁለቱ ቡድኖች ናቸው። በኮሎኒያል ሴንቲሜንት ዛሬም ነገም የሚሄዱ ናቸው። በሶሪያ በየመንና ሊቢያ የታየው የውጭ ሀገራት ጣልቃ ገብነት የተለያዩ ታጣቂዎችን ፈጥሮ ስንክሳር የበዛበት የእርስ በርስ ጦርነት ከማምጣት ውጪ ሰላም ማምጣት ባለመቻሉ ኢትዮጵያ የራሷን ችግር በራሷ ለመፍታት መርጣለች። ይህንኑ በትግራይ ክልል እየተካሄደ ያለውን የህግ ማስከበር ተግባር በተመለከተ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተለያዩ የአፍሪካና የአውሮፓ ሀገራት ተዘዋውረው ጉብኝት አድርገዋል። ከየሀገራቱ መሪዎች ጋርም ተነጋግረዋል። ወደ አዲስ አበባም ተመልሰዋል። ይህን በተመለከተ ተጨማሪ ማብራሪያ እንዲሰጡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ስቱዲዮ ተገኝተዋል። አምባሳደር ዲና እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እንግዲህ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በአፍሪካና በአውሮፓ ሀገራት ጉብኝታቸው ያከናወኗቸው ዋና ዋና ተግባራት ምንድን ናቸው የሚለውን በመጀመሪያ አድርገን እናንሳው። በጣም አመሰግናለሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ ቀደም ሲል በአራት የአፍሪካ ሀገሮች ማለትም በኡጋንዳ፣ በኬንያ፣ በሩዋንዳና በዴሞክራቲክ ሪፐብሊክ ኮንጎ በዚህ ሳምንት ደግሞ በአምስት የአውሮፓ ሀገሮች ማለትም በጀርመን፣ በቤልጅየም፣ በፈረንሳይ፣ በጣሊያንና በእንግሊዝ ጉብኝት አድርገው ተመልሷል። የሁለቱም ጉብኝቶች ዓላማ በአሁኑ ሰዓት በሰሜናዊ የሀገራችን ክፍል እየተካሄደ ያለውን ኦፕሬሽን መነሻውን ይዘቱንና ዓላማውን የሚመለከቱ መልእክቶችን ነው ያስተላለፉት። በዚህ ከተለያዩ መንግስት ባለስልጣናት ጋር ነው የተገናኙት። በዋናነት ከመሪዎቹ ጋር ማለት ነው፣ ከአፍሪካ ሀገሮች ከአራቱም ፕሬዚደንቶች ጋር ተገናኝቷል። ከሴኩሪቲ ኃላፊዎችም ጋር እንደዚሁ ተገናኝተው የዚህን ኦፕሬሽን መነሻ ይሄ ጁንታ የምንለው የህወሓት ቡድን ቀደም ሲል 2 ዓመት ተኩል በተለያዩ የሀገሪቱ ክፍሎች የተለያዩ ሽብሮችን ስፖንሰር ሲያደርግ እንደነበር ይህንንም አልፎ ሰሞኑን ማይክድራ እና በሌሎችም አካባቢዎች በሲቪሎች ላይ የፈጸመውን ጭፍጨፋ ወደ መጨረሻውም በሰሜን እዝ ባለው ወታደራዊ ተቋም ላይ ያደረገውን የመዝረፍና የመግደል የጭፍጨፋ ሙከራዎችን በስፋት አንስተው አስረድቷቸዋል። መንግስት ህግን የበላይነት የማስከበር ግዴታ ውስጥ መግባቱንና ህግን ለማስከበር ይህን እርምጃ መውሰድ የግድ ስለሚል
ይሄ ደግሞ ለኢትዮጵያ ሰላም ለአካባቢውም ሰላም ተገቢ እንደሆነ ነው በደንብ ያስረዷቸው። የውስጥ ጉዳይ መሆኑን የርስ በርስ ጦርነት አለ መሆኑን የዚህ ኦፕሬሽን ኢላማ ደግሞ የትግራይ ህዝብ እንዳልሆነ እንደውም ይልቁንስ የትግራይን ህዝብ ከዚህ ከኦፕሬሲቭ ከሆነ ጁንታ ነጻ የማውጣት ኢላማ እንዳለውና ፋይዳው ለኢትዮጵያ ብቻም ሳይሆን ለአካባቢውም ሰላም እና መረጋጋት ምክንያቱም ኢትዮጵያ የአካባቢው አንከር ተደርጋ ነው የምትወሰደው የአካባቢው የመረጋጋት የሰላም አንከር ሆና ነው የምትወሰደውና ለዚህ ሁሉ እንደሆነ ነው በደንብ ያስረዱት። ይሄ ነው የነበረው በአጠቃላይ የጉዞ መንፈስ ማለት ነው። የተነሱ ሌሎች ጉዳዮች ነበሩ። ለምሳሌ የሁማኒቴሪያን ጉዳዮችን ሰብአዊ አያያዝን በተመለከተ በዚህ ሂደት ውስጥ ሊያጋጥሙ የሚችሉ የሰብአዊ ቀውሶችንም መንግስት ኮንቴይን ለማድረግ አስፈላጊውን ጥንቃቄ እንደሚያደርግ፣ ሲቪሎች በተቻለ መጠን በነጻነት ከዚህ አካባቢ እንዲወጡ ከዚህ ችግር እንድታደጉ የማድረግ አቅጣጫ እንዳለው፣ የዓለም አቀፍ ተቋማትም ከዛ የማውት ፎጣቱ ኦፕሬሽን መጀመሩን እብን ወጥተው ወደ ሱዳን የሄዱትንም የመለስ ሁኔታ ከሱዳን መንግስት ጋር በትብብር እየተሰራ መሆኑንና ለዚህም የሚመለከታቸው አካላት ተቋቁሞ ኦፕሬሽን እየጀመሩ ያለበትን ሁኔታ በስፋት አስረድቷቸዋል። መልካም። ከመሪዎቹ ባሻገር እንግዲህ ከአውሮፓ ሀገራት ከጉዳዩ ጋር ከሚመለከታቸው ቤልጅየም ብራሰልስ ላይ በነበራቸው ቆይታም እርስዎ እንዳነሱት የሰብአዊ መብት ጉዳዮችም ተነስተዋል። በቀጥታ ከጉዳዩ ጋር ግንኙነት ያላቸው በአጠቃላይ የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ይህ የአፍሪካና የአውሮፓ ሀገራት ጉብኝት ቆይታ ምን ያህል ከታቀደው አንጻር ስኬታማ ነበር ማለት ይቻላል? ለሁለት ከፍለን ብናየው በአፍሪካ የተደረገው ጉዞ እጅግ በጣም ስኬታማ ነበር። አራቱም ሀገሮች የአፍሪካ መሪዎች አንደርላይን አድርገው ነው የኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባት ክልክል ነው፣ ኢትዮጵያ የአካባቢ የሰላም አንከር ናት፣ ስለዚህ በኢትዮጵያ የኢትዮጵያ ሰላም የኢትዮጵያ መረጋጋት ለአካባቢ ሰላምና መረጋጋት ቁልፍ ነው፣ ስለዚህ በዚህ ረገድ ነው አቋም ወስደው ነው ኦልሬዲ ይህንን በግልጽ ነው የገለጹት ምክትል ጠቅላይ ሚኒስትሩ መሪዎቹ ማለት ነው። የአውሮፓም ጉዞ ቢሆን በዋናነት የእኛን ነባራዊ ሁኔታ በተጨባጭ በምድር ላይ ያለውን ነገር የማስረዳት ሰክሰስፉል የሆነ ስራ ነው የተሰራው ማለት ነው። ምናልባትም በእነሱ በኩል ተነስቶ የነበረው የዚህ የሰብአዊ ቀውስ እንዳይኖር ኮላተራል ዳሜጆቹ እንትን እንዳይሉ እንዳይስፋፉ፣ ምናልባትም ይሄ የሰው ተፈናቅሎ መሄድ ሪጅኑን ዲስታቢላይዝ እንዳያደርግ የሚል ነገር አለ። ምክትል ጠቅላይ ሚኒስትሩ ግን በደንብ እንዳስረዷቸው ይልቁንስ ይሄን ጁንታ ለህግ አለማቅረብ ማለት ይሄንን በዚህ አይነት መተው ማለት የአካባቢውን ሰላም ሊያደፈርስ እንደሚችል አደጋ እንዳለው የሪጅኑን የሆርን አፍሪካም ላይ ችግር እንደሚፈጥር፣ ስለዚህ የግድ ይሄ ለህግ መቅረብ እንዳለበት ይሄ አካል በፍጹም መተው እንደሌለበት ከዚህ አካል ጋር መንግስት ወርዶ የሚደራደርበትም ምክንያት እንዳለው ፕላዚብል የሆነ አሳማኝ የሆነ መግለጫ ነው ሰጧቸው። ይህንን በሚገባ የተገነዘቡበት ስለነበር ሁለቱም ምዕራፍ የከፈልኳቸው ጉዞዎች የተሳኩ ነበሩ ማለት ይቻላል። መልካም። የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን እንዳለ ሆኖ በውጭ የሚገኙ ኤምባሲዎችና ቆንስላ ጽህፈት ቤቶች በኩልስ እየተከናወኑ ያሉ ስራዎች በምን ደረጃ ላይ ይገኛሉ? በውጭ የሚገኙት ከ60 አካባቢ የሚሆኑ የኢትዮጵያ ኤምባሲዎችና የቆንስላ ጽህፈት ቤቶች የክብር ቆንስላዎችም ጭምር ይህንን ጉዳይ ለተወከሉበት ሀገር መሪዎች ለሲቪል ሶሳይቲ ለተለያዩ የህብረተሰብ አካላት እንዲያስረዱ ኦልሬዲ አቅጣጫ ተቀምጦ ስራውን ከጀመሩ ሰንብቷል። ወዲያው ነው ይሄ ክስተት እንደተፈጠረ የተጀመረው። ኤምባሲዎቻችን አምባሳደሮቻችን በውጭ ያሉት የኢትዮጵያን ወዳጆችን ኢትዮጵያን ትውልድ ኢትዮጵያና ኢትዮጵያንን በማሰማራት ከእነሱም ጋር ጭምር በመተባበር ይህን እንቅስቃሴ በስፋት ጀምሯል። እዚህም እናንተም በየቀኑ ከቨር የምታደርጉት አይነት ነው እና ይሄ በስፋት እየተሰራበት ያለበት ሁኔታ ነው ያለው። ይሄ ይቀጥላል። እንግዲህ አሁን የተደረሰውን ፌዝ በየጊዜው ዴቨሎፕ እያደረጉ የሚለዋወጡትን ፌኖመንን እዛ አካባቢ የማድረሱን ስራ በስፋት እየሰሩ ያለበት ሁኔታ ነው ያለው። ይህም ጠንክሮ ይቀጥላል ማለት ነው። መልካም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለጊዜውም ላሳቦም አመሰግናለሁ። እኔም አመሰግናለሁ። በርቱ።
በየላችሁበት ቦታው ናችሁ እንዳላችሁበት ቦታ ስፋትና ጥበት ርቀታችሁን ጠብቃችሁ ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውን የሰባት ሰዓቱን ዜና እየተከታተላችሁ እንደሆነ እምነታችን ነው። በማይካድራ አዳዲስ የጅምላ መቃብሮች መገኘታቸው ተገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በዚሁ አካባቢ 600 ዜጎች በማንነታቸው ተለይተው መገደላቸውን ይፋ ካረገ በኋላ በተለያዩ የማይካድራ አካባቢዎች በርካታ ተጨማሪ አስክሬኖች ተገኝተዋል። ከስፍራው የሚገኘው ሪፖርተራችን ተስፋዬ ጫኔ ዝርዝር አለው። ከሁለት ሳምንት በፊት የሀገር መከላከያ ሰራዊትንና የአማራ ልዩ ኃይልና ሚሊሻን መቋቋሚ ተሳናቸው የጥፋት ቡድኑ ህወሓት ያደረጃቸው ኃይሎች በማይካድራ ነዋሪዎች ላይ ለጆሮ የሚከብድ ኢሰብአዊ ድርጊት ፈጽመው ከአካባቢው ተሰውረዋል። እርግጥ ነው ማይካድራ የህወሓት ቡድን ማስተዳደር ከጀመረበት ጊዜ አንስቶም ድብደባ፣ ሰቆቃና የግለሰቦች ታፍኖ ተወስዶ መገደል የዚያች ከተማ ነዋሪዎች ህይወታቸው አንዱ አካል እስከሚሆን ድረስ ሰርክ የሚያስጨንቃቸው መሆኑን በርካታ የጭካኔ ብትር ገፈት ቀማሾች ይናገራሉ። በህወሓት ቡድን በተደራጀ ጀውና ሳምሪ በተሰኘው ስብስብ የተፈጸመው ሰሞነኛው ጅምላ ጭፍጨፋ ግን ለማመን የሚከብድና በጤነኛ ሰው አምሮ ስለመታሰቡ የሚጠራጠረው ወጣት አዲስ ወርቁም ከዚህ ጥቃት በተአምር ተርፎ ስለ ድርጊቱ እንዲህ ይናገራል። ሶስቱ ነው ገቡ። መጀመሪያ እግሬን መቱኝ እዚህ ጋር። እግሬን ከመቱኝ በኋላ ከዛ ከጋንጃዬ ላይ ሲያሳርፉበት የማንጅራቴ ላይ ማለት ነው። ከዛ በቃ የሆንኩትን አላምንም አላስታውስም። በቃ ግማሽ ለሊት ላይ 6 ሰዓት 7 ሰዓት አካባቢ ላይ ራሴን አወቅኩ መልሽ። 12 ሰዓት ነው የመቱኝ ከምሽቱ 12 ሰዓት። ከዛ ራሴን አወቅኩ። ራሴን እንዳወቅኩ ያው የሆነ ብርድ ልብስ ነበረ ከቤት ውስጥ ነው፣ እሱን ጎትቼ ቁስሉን ሸፈንኩና ከዛ ጧት ሲነጋ ወደ ቤተ ክርስቲያን መጠለያ እንደዚህ በቃ የተዛመንኩ ወዲና ወዲ እያልኩ ዝግዛግ እየመጣው ሄድኩኝ። ከዛ እዛ ደግሞ ያሉት ህብረተሰቦች ልክ ግማሽ መንገድ እንደሄድኩኝ ታቅፈው አስገቡኝ ከቤተ ክርስቲያን። በማይካድራ የተከናወነው ዘርን መሰረት ባደረገው ጭፍጨፋ ቀደም ሲል ከተጠቀሰው የሟቾች ቁጥር በተጨማሪም አሁን ላይ በከተማዋ በአራቱም አቅጣጫዎች በርካታ አስክሬኖች እየተገኙ ሲሆን ባለፈው ማክሰኞ ብቻ በአንድ ጉድጓድ ውስጥ 53 አስክሬኖች ተገኝተዋል። ከሁመራ ከተማ በ19 ኪሎ ሜትር ርቀት ላይ የምትገኘው የማይካድራ ከተማ ከሳምንታት በፊት የ600 ዜጎቿን ህይወት መቅበሯ ይታወሳል። እንግዲህ እነዚህ 600 ዜጎች በተለይ ደግሞ የማንነት ጥያቄ በማንሳታቸውና ከህወሓት ጋር በማንነት ጥያቄ ባለመግባባታቸው ምክንያት እንዲሁ በከንቱ ደማቸው እንደፈሰሰ ነው የሚነገረው። አሁን በምንገኝበት አካባቢ ደግሞ ከከተማዋ በትንሽ ርቀት ላይ በሚገኝ አንድ ማሳ ውስጥ አሁን በምንገኝበት ማለት ነው የ17 ዜጎች አስክሬን ተጥሎ እንደምንም ይገኛል ማለት ነው። እንግዲህ አካባቢው መመልከት እንደምንችለው ምናልባትም ከከተማ ድረስ የመጡ አስክሬኖች መሆናቸውን ለመገንዘብ ችለናል። ምክንያቱም በትራክተር እንደመጡ ነው መንገዱን መመልከት የምንችለው ማለት ነው። እንግዲህ አካባቢው ከዚህም በላይ ቢታሰስና ከፍተኛ የሆነ ፍለጋ ቢደረግበት ምናልባትም ማይካድራ ሌላኛዋ አኬልዳማ ሆና የዜጎቿን ደም እየፈሰሰባት የሚገኝ ከተማ መሆኑን ማየት ችለናል ማለት ነው። ይህ ከተማ ውስጥ የተጨፈጨፈ ነው። ከከተማ አስፓልት ተጨፍጭፎ የተገኘ ነው። በአንድ ህዳር አንድ ቀን ተነስቶ እዚህ ተቀብሮ ያለው ከዛ በኋላ በኢንፎርሜሽን በህብረተሰቡ ኢንፎርሜሽን እየሰማን በረሃ አሰሳ ይደረግ በከተማው ዙሪያ ያሉ ሸጦች እዛ ወድቆ ይገኛሉ ሰዎች አሉ የሚል ከሰው መረጃ መጣብን። ከዛ በኋላ ወደ በረሃ መሄድ ጀመርን። በረሃ ሄድን ስንፈትሽ ዛሬ ያየ ነው በዛ 17 ሰው ዛሬ ቀን ተገኘ። ባለፈው በማክሰኞ ለት በዚህ 53 ሰው ተገኘ። አጠቃላይ ይሄ በረሃ የተገኘው ነው። ከዚህ በላይ የሚጠበቃል ጥቆማ ተሰጥቶናል። ሌላኛዋ የዚሁ ጥቃት ሰለባ የሁለት ልጆች እናት ወይዘሮ ሀብታም ባለቤቷ በአሰቃቂ ሁኔታ በጥይት መገደሉን አስታውሳ አሁን ላይ ክፉና ደጉን መለየት ከማይችሉ ለጋ ህጻናት ጋር ነገን ለመኖር ስታስብ የተስፋ መቁረጥ ስሜት ይነበብባታል። እዛ ባለቤቴም ነበር አብረን ነበር እዛ አብረን ነበር እዛ በቃ ጭፍጨፋ ጀመርኩ። ጨፈጭፋሉ አማራ የተባለ በየቤቱ እየገቡ በየአልጋው ስር እያወጡ በገጀራም ሆነ በፈራድም ሆነ በጥይትም ሆነ መግደል። እዛ እኛ ሲደርሱ አብረን ነበርን ሀቤት ውስጥ። እዛ በጡ አራቱ ነው ገቡ ሀቤት ናውጣ ብለው ወጥተው አወጡት። እዛ እሱም እንደው በቃ ለዚህ ህፃን አምላክ እባካችሁ ስል ለእኔ ደግሞ ላንቺ ነው የምንጨምርሻ ብዙ ምን ትግረኛ ስለማሰማቸው በትግረኛ የሚያወሩ አንቺ አድጊ ምናምን እንጨምርሻለን አንቺ ምናምን አሉ። ከዛ አራቱ ነው ጎተው ይዘውት ወደ ውጭ ሲወጡ በቃ ሀድጃ ፊቱ ላይ ያዛ በጥይት ነው የገደሉት።
ጥቃቱን ከጀርባ ሆኖ ሲያስተባብሩና ድጋፍ ሲያደርጉ የነበሩ በርካታ የከተማው ባለሀብቶች አሁን ላይ በተፈናቃይ ስም ከሀገር ለመውጣት ጥረት እያደረጉ መሆኑን የሚናገሩት የአካባቢው ነዋሪዎች መንግስት መሰል የወንጀሉ ተሳታፊዎችንም ተጠያቂ ማድረግ እንዳለበት ጠይቀዋል። እነዚህ ሰዎች አሁንም ወደ እንጉርጃ ይሄዱ እንደሆኑ እየሰማን ነው። ስለዚህ መንግስት ቁርጥ መረጃ እርምጃ መውሰድ አለበት። እነዚህ ሰዎች በህግ እንዲዳኙ ወደ ህግ ቀርበው ፍርድ እንዲሰጣቸው እንፈልጋለን። ለኢቲቪ ዜና ተስፋይ ጫኒ ነኝ ማይካድራ። የህወሓት ቡድን ባሰማራቸው ልዩ ኃይሎች ሚሊሻና ሳምሪ በተባሉ ህገወጥ የወጣቶች ስብስብ በማይካድራ ንጹሃን ሰዎች ላይ የተፈጸመው ጅምላ ጭፍጨፋ የሟቾች ቁጥር የሰብአዊ መብቶች ኮሚሽን ይፋ ካደረገውም ሊጨምር እንደሚችል የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ አስታወቀ። የወንጀል ምርመራ ቢሮ ኃላፊ የሆኑት የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ዘላለም መንግስቴ በስፍራው ተገኝተው ከሪፖርተራችን ተስፋዬ ለሜሳ ጋር ቆይታ አድርገዋል። በስልክ ነው ቆይታ ያደረጉት። እሱን ነው አሁን የምንከታተለው። በማይካድራ አጠቃላይ የተፈጸመው ስታየው በሰው ልጅ ላይ እንደዚህ አይነት ነገር ይፈጸማል ብሎ ማሰብ በጣም የሚከብድ ነው። በሌሎች ሀገሮች በሩዋንዳም በተለያየ ቦታ እንደዚህ አይነት ጥቃቶች ተፈጽመዋል ሲባል የምንሰማው አይነት የተደራጀ የህወሓት ቡንዳ የባንዳ ቡድን እነዚህ አይነት ሳምሪ የሚባሉ ወጣቶችን አደራጅቶ እነዚህ ወጣቶች በሚሊሻና በልዩ ኃይል እየተደገፉ በአካባቢው ይኖሩ የነበሩ ለተለያየ ጊዜ የተኖሩ በዛ አካባቢ በጥጥና በሰሊጥ እርሻ ስራ ሊተዳደሩ ወደዛ አካባቢ የመጡትን በሙሉ ግማሹን በስለት ግማሹን በገጀራና በፋስ የሚሮጠውን ደግሞ በጥይት ጭምር በፖሊስና በሚሊሻ በመታገብ ይሄ ሳምር የሚባል ኢ መደበኛ አደረጃጀት ጥቃቱን እንደፈጸመው እዛው ቦታ ላይ በነበርኩበት ሰዓት ያነጋገርኳቸው አይን እማኞች ይገልጸውልኛል። ቀብር ቦታዎቹንም ገብቼ አይቻለሁ። በሚገርም ሁኔታ ወደ 87 ጉድጓዶች አይቻለሁ። አሁን ቤተክርስቲያን ውስጥ ያሉት እነሱ እንግዲህ ከአንድ እስከ 20 ሰው የሚይዙ ጉድጓድ እንደሆኑ ነው ቤተክርስቲያኑ ኃላፊዎችም አካባቢ ያሉ ማኞችም የገለጹት። ከዛ ውጭም በሜዳ ላይ በጅምላ የተቀበሩ ሁለት የመቃብር ቦታዎችን ለማየት ችያለሁ። በቃ በሚገርም ሁኔታ ሰው ልጅ ሰው በመሆኑ በሰው ላይ እንደዚህ አይነት አሰቃቂ ነገር ይፈጸማል ብዬ በህይወት ዘመኔ ማላስበው ነገር ነው የተደረገው። ማንም ሰው ላይ ከሌ ነው ያ ነው ከሌ ነው የዚህ ነው የዛ ነው ምሉ አይደለም። ዋናው ነገር ሰው ልጅ የሚባለው ፍጡር ላይ በእንደዚህ አይነት የጭካኔ ተግባር ጎሳህን፣ ብሔርህን፣ ማንነትህን የለየ እንደተጠቃ ነው እያነሱልኝ። አንዳንድ ጥቃቶችም ቤት ውስጥም ወደ 3 ቤቶች የተቃጠሉ አሉ። አንዱ በውስጥ ህይወቱ ያለፈ ሰው አለ። አመራ አባላት አነጋግሬ ያለው ከነሱ ጋርም እንግዲህ ማሳት የሚሆኑ ውይይት አድርገናል። የተረጋጋ ኢንቫይሮመንት ነው ያለው። እኔም ዛሬ ተዘዋውሬ ባየኋቸው ሰፈሮች ሱቆች ተከፍተዋል። አንዳንድ የንግድ እንቅስቃሴዎችም አሉ። ህዝቡ መደበኛ የሚመስል ህይወት በማይካድራ አካባቢ የቀጠለበት ሁኔታ አለ። ጊዜያዊ አስተዳደርም በአካባቢው ተቋቁሞ የጸጥታ ስራዎችንም እየሰራ ነው። በርከት ያለ ተጠርጣሪ ቁጥሩም የተያዘ አለ። ብዛት ያለው በመቶዎች የሚቆጠር ይህንንም የመለየት የማጥራት ስራ በጎን ለጎን ከአካባቢው ጸጥታ ኃይሎች ጋር እየተሰራ ያለበት ሂደት አለ። በተያያዘ ዜና የጋምቤላ ክልል ነዋሪዎች በህወሓት ቡድን በማይካድራ ንጹሐን ዜጎች ላይ ያደረገው የጭፍጨፋ ለዘመናት ሲፈጽም የቆየውን አረመኔያዊ ድርጊት በግልጽ ያሳየ ነው ሲሉ ተናገሩ። በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት የሚጥሩ አካላት ደግሞ ከድርጊታቸው ሊቆጠቡ እንደሚገባ ምነው አስተያየት ሰጪዎቹ ያሳሰቡት። ሚፍታ አብዱል ቀድር ነው አስተያየቱን ያሰባሰበው። እነሆ አስተያየታቸው። ይባስ ብሎ በማይካድራ ላይ የፈጸመው ዳግመኛ ክደት ሰው የገዛ ህዝቡን ሰው የገዛ ነዋሪውን እንዴት ያርዳል? እንዴት ያቃጥላል? እንዴት በገጀራ ይጨፈጭፋል? እንዴት ይቆራረጣል? በእውነት እንደ ሰው ልጅ ሆነን ስናየው እኔ በተለይ በግሌ ልቤን እስከ ዛሬ የሚያቆስለው ነገር ቢኖር አንዱ ይሄና ይሄ ነው። እነዚህ ሰዎች የፈጸሙት ወንጀል ዘርን የማጥፋት
አይነት አካሄድ ነው ሲሄዱ ነበሩ። በአገሪቷም ውስጥም በተለያዩ ቦታዎችን እንደዛ እያደረጉ የመጡ ነው እስከዛሬ። እና የማይከደረው በጣም ለየት ይላል። እኔስ ቡሁን ብሎ ማሰብ የተሳነው ቡድን ነውና ይሄ ለየትኛውም አካል ቢሆን እጅግ በጣም አሳፋሪ ነገ ለነሱም ለልጅ ልጆቻቸውም ቢሆን ይሄን ድርጊት ለሚፈጽሙትም ለሚያስፈጽሙትም ምንም ትሩፋት አስቀምጠው የሚሄዱበት አይደለምና ይሄ እጅግ በጣም አሳዛኝ የሆነ ነገር ነው። ሪሊ አሁን እየገሰገሰ ያለው መከላከያ ኃይላችን ባጭር ጊዜ ውስጥ ቁጥጥር ስራ ውሏቸው ለሕግ አቅርቦም ለማየት በጣም ጓግቻለሁ። እነሱ ጀምሮታል። ስለዚህ መንግስታችን ደግሞ እስከመጨረሻው መሄድ አለበት። እኛ ደግሞ ከመንግስታችን ጎን እንሰለፋለን። ይሄ ጣልቃ ገብነት የሚባለው ቋንቋ አገራትም ራሳቸው ቆም ብለው ማየት ያለባቸው ይመስለኛል። በታሪክ የትኛው የታጠቀ ቡድን ነው የራሱን ጦር ገሎ የሚያቀው? የት አገር ነው? አሁን 11ኛው ሰዓት ላይ ደርሷል። ምንም የቀረ ነገር የለም። ነገ የተሻለውን ነገር ለህዝብ ማሳየት ነው። ማንንም ከዚህ በኋላ እንደዚህ ተነስተ በቡድን ተደራጅቶ የዚህ አይነት ድርጊት ፈጽማለው ቢል የማያስኬድ መሆኑንም ማሳያ ነውና የሚሆነው። እኔ የውጭ ጣልቃ ገብነቱን እንደ አንድ ነዋሪ እንደ አንድ ኢትዮጵያዊ ማልቀበለው። ህግ ከማስከበር አቋያ ቁጥጥር ስር ለማዋል እየተወሰደ ያለው እርምጃ ተገቢ ነው። ምንም የውጭ ጣልቃ ገብነት የሚያስፈልግ ጉዳይ አይደለም። የህወሓት ቡድን ለፍርድ ሲቀርብ የሚያደርጉትን ተጋድሎ አጠናክረው እንደሚቀጥሉ በሰሜን እዝ የ23ኛ ክፍለ ጦር አራተኛ ብርጌድ አንደኛ ሻለቃ አባላት ገለጹ። ጽንፈኛው ህወሓት ቡድን የአገር ሽማግሌዎችና የሃይማኖት አባቶችን በመምሰል ወደ ክፍለ ጦሩ ቢመጣም አባላቱ በመንቃት ለጽንፈኛው ቡድን እጅ እንዳልሰጡም ነው የገለጹት። ዝርዝሩን ያዘጋጀችው አዲስ አለም ተሾመ ናት። በጨቋኝነቱ በሌብነቱና በሀገር ከዳተኝነቱ የሚነሳው ጽንፈኛው የህወሓት ቡድን ሀገር የማተራመስ ተልእኮውን ቀደም ብሎ የጀመረ ቢሆንም ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ የመከላከያ ሰራዊት ላይ ያደረሰውን በግፍ የተሞላ ጥቃት የመጨረሻውን ቀይ መስመር የረገጠበትና ቡድኑን እስከ ወዲያኛው ለማጥፋት መንግስት ህግን የማስከበር እርምጃ እንዲወስድ የተገደደበት ጊዜ ሆኗል። የመከላከያ ሰራዊቱ የሀገርን ዳር ድንበር በማስከበር እንዲሁም ባሉበት አካባቢ የሚገኙ የህብረተሰብ ክፍሎችን በማገልገል ከወታደራዊ ተልእኳቸው ባሻገር ማህበራዊ ኃላፊነታቸውንም ሲወጡ ለአመታት ዘልቀዋል። በዚህ ጊዜ በሰሜን እዝ የ23ኛ ክፍለ ጦር አራተኛ ብርጌድ አንደኛ ሻለቃ አባላት በመቀሌ በሚገኙ የመከላከያ ሰራዊት አባላት ላይ የተፈጠረውን ሰሙ። አንደኛ ሻለቃ አባላቱ ራሳቸውንና አካባቢያቸውን ከምንጊዜም በላይ በንቃት መጠበቅ ጀመሩ። የአንደኛ ሻለቃ አባላቱ እንደሚሉት ትጥቃቸውን ለጽንፈኛ ህወሓት ቡድን ላለመስጠት የሞት ሽረት ትግል አድርገዋል። ሽፍታው የህወሓት ቡድን የአገር ሽማግሌዎችና የሃይማኖት አባቶችን በማስመሰል ግለሰቦችን ጭምር በመላክ ትጥቃቸውን ለማስፈታት ሙከራ ሲያደርግ ቆይቷል። ሁላችንም ያለንን ትጥቅ በሙሉ በመያዝ መድፍ ነበረን። እኛ ሁሉንም መድፍ ጠምደን ራሳችንን ለመከላከል መንግስት የሰጠንን ትጥቅ በመታጠቅ ለጠላት ወይ ለህወሓት ለሱ ላለማስረከብ የአቅማችንን ጥረት አድርገናል። ከዛም ከዛሬ ነገ ነገሩ ይበርዳል እያልን ስንሄድ አልበረደም። ነገሩ እየከበደ መጣ። ከአካባቢው ህብረተሰብ የዝባን ገደና ህዝብ ትላልቅ ሰዎች፣ ሽማግሌዎች ተብለው ቄሶች፣ ከዚህም በፊት የታገሉ ነባር ታጋይ፣ እነሱ እኛን ለማግባባት ሞክረዋሉ። እኛ ከእናንተ ምንም አንፈልግም፣ ከእናንተ የምንፈልገው መሳሪያ ብቻ ነው። እናንተን አንፈልጋችሁም። ልብሳችሁን አውልቃችሁ ሬንጀራችሁን ቀይሩና በሲቪል መንቀሳቀስ ትችላላችሁ አሉ። አይ እኛ ቃል ገብተን የመጣ ነው ማሰልጠኛም እዚህ የምንማረው ሬንጀር ልናወልቅ ሳይሆን የሚመጣን ጠላት ለመከላከል ነው። ከሞትንም ከነ ሬንጀራችን፣ ከተረፍንም ከነ ሬንጀራችን ብለን ቃል ገባን። ተነጋገርን እነሱ ጋር የተወሰነ ድርድር አረግን። እነሱ አይ ይሄ ቡድን ፈርሷል፣ እዝም ክፍለ ጦርም ብርጌድም ስለፈረሰ አንድ ሻለቃ ምንም የምትፈጥሩት ተአምር የለም፣ ስለዚህ እጃችሁን ስጡ እና ሂዱ። የእናንተ ብርጌድ አመራሮች፣ ክፍለ ጦር አመራሮች እጅ ሰጥተዋል እና እናንተም ስጡና ዳኑ። ህይወታችሁን የምታድኑት በዚህ አይነት መንገድ ብቻ ነው ተባልን። አይ እኛም አመራሮቻችንም ሙሉ እንደ ሻለቃ ወደ 180 የምንጠጋ ወታደሮች አለን። እንደ ሻለቋ ሙሉ በሙሉ በአንድ ድምፅ መሳሪያችንን ሳንሰጥ የሀገር ክብር ሳናስደፍር እንሞታለን በሚል ተስማማን። መሳሪያውን አስረክቡን ነው የእነሱ አላማ። ቀጥታ ሽማ ያለምንም ውጊያ ያለምንም ቶክስ የፖለቲካ ስራ ማለት ነው ትጥቅ የማስፈታት።
ስለዚህ እኛ ደግሞ ሽማግሌዎች መጥቶ አማከሩን እንዲ ደም ለምን ይፋሰሳል ደማ ተቃቡ መሳሪያውን ነው እንፈልገው መሳሪያውን አስረክቡን ነው እኛ ደግሞ ይሄ መሳሪያ አስተጣቀቃችሁን እናንተ አይደላችሁ ህዝብ ነው ያስተጣቀን የህዝብ አደረ ነው ይሄን አደረ ደግሞ ፈርተን አውልቀን እዚ አስቀምጠን የምንሄደው አደረ አይደለም ስለዚህ የተከፈለው መስዋዕትነት ከፍለን የታጠቅነው መሳሪያ ይዘን እንቆያለን በማለት ሻለቃዋ በአንድ ድምጽ ሁሉም እንተናለ በርካታ ጥይቶች ነበሩ በዲፖ እነሱን በማውጣት ራሳችንን የማደራጀት ስራ ነበር የሰራነው ከዛ በኋላ ራሳችንን አደራጀን ጥይቶችን ምናምን አደልን ከዛ በኋላ የመከላከል ስራ ነው እንሰራ የነበረው 11 ዱን ቀን ክብ ሰርተን መድፍ ነበር እንዳጋጣሚ መድፈኛ ነው የኛ ሻለቃ መድፈኛ ሻለቃናት መድፍ ነበር መድፉን ጠመድን ምሽግ ሰራን እዛው ውስጥ ነው ለ11 ቀን ምሽግ ውስጥ ተኝተን የነበረው እነዚህ የሀገር ኩራት የመከላከያ ሰራዊት ጀብደኞች በአቋማቸው ጸንተው ለቀናት ሲቆዩ ፈተናው ግን ብዙ ነበር ይላሉ። ያው በማል የሎጂስቲክ ጥረትም አጋጠመን የምንበላው ምግብ ያለቀብን ሄደ ማሽን ላይ እየቆረጥን እየፈጨን እያደረግን እዛው ላይ ኑፍሮ አርገን እየበላን ውሃ እንዳጋጣሚ አንድ ጉርጋድ ውሃ አለች እሷም በሚሊሾች ይተበቅ ነበር በፊት እኛም እዛ በአንድ ቲም እየወጣች እየተበቀች አንዷ ቲም ይዳ እየቀዳች እንደ ሻለቃ እንደምንም በቀን አንድ ጊዜ ያን ማሽላ ራሱ ሰው በቀን 3 ይበላል ማሽላ በቀን አንዴ በሁለት ቀን አንዴ ይያራራቀን ውሃ በቀን ያ 2 ሊትር ጃሎን አለን በስቱ እየጠጣን ይቆየኑ 11 ቀን ሙሉ ያለ ውሃ ያለ ምግብ መቀመጥ ማለት በጣም ከባድ ነው ያው ዞሮ ዞሮ ያው ተቋቁመን ለሀገር ነው ብለን ቆም ነው ለሀገር ምንም እንኳን ፈተናው ቢበዛም ቃል የገቡለትን የሰንደቅ ዓላማ ክብር ከፍ ለማድረግ ኢትዮጵያን ከሀገር ውስጥም ይሁን ከውጪ የሚገዳደሩአትን ኃይላት ለማንበርከክ ህይወታችንን ያለሰስት ዛሬም ነገም መስዋዕት እናደርጋለን ይላሉ በሰሜን እዝ የ23ኛ ክፍለ ጦር 4ኛ ብርጌድ 1ኛ ሻለቃ አባላት የማንም ፓርቲው ወገንተኝነት የለንም ፓርቲያችን ህዝብ ስለሆነ ለህዝብ የቆምን አሁን የሚሰጠን ግዳጅ በወኔና በቁርጠኝነት እንዋጣለን የምንታለን ከዚህም ያለው ግዳጅ ለመፈጸም አሁንም ያው ዝግጁ ነን መንግስት የሚሰጠው መስረት ላይ እንቀጥላለን አሁንም የጁንታው ቡድኑን ለማስወገድ ወዳለም ምንም ነገር የለም ህገ መንግስቱና ህገ መንግስታዊ ስርዓቱን ለማስከበር ለተቀን የሚታትረው የመከላከያ ሰራዊቱ የህዝቡን ደህንነት ለመጠበቅ ከመቼውም ጊዜ በላይ በትጋት እየሰራ መሆኑንም አባላቱ ገልጸዋል። እኛ የመከላከያ ሰራዊት የዋትን ጽፈኛ ቡድን እንደመስሳለን የህዋት ቡድን ሊያከትምለት እየተቃረበ በመሆኑ የተነሳ በንጹሃን ዜጎች ላይ ያነጣጠረ ወንጀል ለመፈጸም መዘጋጀቱ ተገለጸ። ከቡርኑ አባላት መገለጫ አባራት ውስጥ አንዱ የሆነው ደንታቢስነት ባለቀ ሰዓት ላይ ጭምር የታየ ቢሆንም የመከላከያ ሰራዊቱ የህግ ማስከበር ዘመቻ በድል ታጅቦ የመጨረሻ ምዕራፍ ላይ ደርሷል ይላል ቀጣዩ የሰለሞን አበጋዝ ዘገባ። የኢትዮጵያውያን አለታ የሆነው መከላከያ ሰራዊት ላይ አስነዋሪ ጥቃትን የፈጸመው የህወሓት ጁንታ ቡድን ጀምበር ለተጠልቀበት ተቃርባለች። ያገርና የወገን ካህዲነቱን በተግባር ካሳየ በኋላም እየተወሰደበት ያለው የህግ ማስከበር ዘመቻም የጁንታ ቡድን አባላት ባልሞት ባይ ተጋዳይነት ቢፍጨረጨሩም መከላከያ ሰራዊት ድልን እየተቀዳጀም ቡኑ ደግሞ የሽንፈት ጽዋን እየተጎነጨ ነው። ወንጀለኛው የህወሓት ቡድን የሚታወቅበትን የህዝብ ግዴለሽነት ባህሪውን በንጹሃን ዜጎች ላይ በሄረን መሰረት ያደረገ ጅምላ ጭፍጨፋን በማይ ካድራ ከሄዱ አሳይቷል። የተፈጸመው በአማራ ብሔር ላይ ያነጣጠረ ጅምላ ጭፍጨፋም የወንጀለኛውን ቡድን የጭካኔ ጥግ የሚያሳይ ነው። ወንበዴው የህወሓት ቡድን የፈጸማቸው ሰይጣናዊ ድርጊቶች መላው ኢትዮጵያውያንን ያሳዘነም የቡድኑን አረመናዊነትንም በገሃድ የገለጸ ሆኗል። ጀግናው መከላከያ ሰራዊት የሀገርን ህልውና ለማስጠበቅና ህዝብን ከተጋረጠበት አደጋ ለመታደግ በቡድኑ ላይ እየወሰደ ያለው የህግ ማስከበር ዘመቻ የመጨረሻ ምዕራፍ ላይ ደርሷል። መከላከያ ሰራዊቱ የመቀሌ ከተማንና የወንበዴውን አባላት በጥቂት ቀናት ውስጥ በቁጥጥር ጥርለማዋል ስትራቴጂያዊ ቦታዎችን ይዟል። ዚግዛግ ዚግዛግ የነን የመጨረሻ ምዕራፍ ንጹሃን ዜጎች ምንም አይነት ጉዳት ሳይደርስባቸው የህግ ማስከበር ዘመቻ ለማጠናቀቅ ጥንቃቄ የተሞላበት ዘመቻ እየተካሄደ ሲሆን የቡኑን እስትንፋስ ለመቆራረጥም በድል ላይ ድልን እየተቀዳጀ ነው ሰራዊቱ። ይሁን እንጂ ወትሮንም ለዜጎች ደንታ የሌለው የቡኑ አባላት በመጨረሻ አጣብቂኝ ሁኔታ ውስጥም ገብተው ሴራ መሸረባቸውን አላቆሙም። በመከላከያ ሰራዊት ሰሜን እዝ ላይ አስነዋሪውን ጥቃት ከመፈጸማቸው ቀደም ባሉት ቀናቶች አግተው የወሰዷቸውንና በተለያዩ ስፍራዎች ደብቀው ያዟቸውን ሰዎች በስ
ስቃይ ውስጥ እንዲያልፉ ያደረጉ ነው። በዚህ እየተገባደደ ባለው የህግ ማስከበር ዘመቻም ይሁን በደው የህዋት ቡድን አባላት የተለያዩ ወንጀሎችን ለመፈጸም መፍጨርጨራቸውን ተያይዘውታል። ንጹሃን ዜጎችን ኢላማ ያደረጉም የጥፋት ተልእኮዎችን በማደራጀት ቀደም ብለው ባዘጋጁት የመከላከያ ሰራዊት ልብስ በመልበስ ሰራዊቱ በንጹሃን ዜጎች ላይ ጥቃትን ፈጽሟል ለማስባል አቅደው እየተንቀሳቀሱ ስለመሆኑ መረጃዎች ያሳያሉ። ጁንታው በማይካድራ የፈጸመውን ጅምላ ጭፍጨፋ በመቀሌ ዙሪያ ለመርገም ከፍተኛ ዝግጅት አድርጓል። ቀደም ብሎ ለዚህ ሚሽን ማስፈጸሚያ የሚሆን ራሱን የቻለ የተለየ ኃይል አዘጋጅቷል። የኢፌዴሪ መከላከያ ሰራዊትና የኤርትራ ሰራዊት ዩኒፎርም በአልማዳ ጨርቃጨርቅ አምርቶ አዘጋጅቷል። በአንዳንድ ቦታዎች ላይም ይሄን እየተጠቀመ የተወጋው ያለሁት በውጭ ኃይሎች ጭምር ነው በሚል ፕሮፓጋንዳም እያወለው ቆይቷል። እውነታው ግን ያ እንዳልሆነ እዛ ከያሉ ህዝቦች በግልጽ እያጋለጹት ነው የሚገኘው። ይሁን እንጂ መከላከያ ሰራዊቱ ህዝብን ከአደጋ ለመጠበቅና ከቡኑ አፋኝ አገዛዝ የትግራይን ህዝብ ለመታደግ ጥንቃቄ በተሞላበት ዘመቻውን እየፈጸመ ነው። ከሰራዊቱ ጎን በመሰለፍም ህዝቡ አጋርነቱን በገሃድ አሳይቷል። ህዝቡ ግን ከመጀመሪያዋ ቦታ ጀምሮ አሁን ወደ መቀሌ እስከምንጠጋበት ጊዜ ድረስ አንድም ጥይት በሰራዊቱ ላይ የተኮሰ ህዝብ የለም። ይሄ የሚያሳየው ነገር ቢኖር ይሄ ቡድንና የትግራይ ህዝብ እጅግ የተለያዩ መሆናቸውን ነው የሚያመለክተው። ስለዚህ ህዝቡም ቢሆን ለሰራዊታችን በቀጣሚውም በተዘዋዋሪ ድጋፉን እየሰጠ ያለበት ነው ብሎ መውሰድ ይቻላል። ጽንፈኛው የህወሓት ቡድን ከሁለት አስርት ዓመታት በላይ በዘለቀው አገዛዙም ሲፈጽማቸው የነበረውን ብሔርን ከብሔር የማጋጨት የተንኮል ሴራን በመቀሌ ከተማም ለመፈጸም ጥረት እያደረገ ነው። ነገር ግን የቡድኑ አባላት ይህንን ቢያቅዱም የህዝቡን አንድነትና የመተሳሰብ እሴት መሸርሸር አልተቻላቸውም። ወንበዴው የህወሓት ቡድን በአሁኑ ሰዓት ቁዘማ ውስጥ ገብቶ ሞቱን እየጠበቀ ይገኛል። ጊዜውን ሁሉ በደባና በሴራ ያሳለፈው ይህ ቡድን በመከላከያ ሰራዊት አከርካሪው ተመትቶ ለአንድና ለመጨረሻ ጊዜ ሊያከትምለት ቀናቶችን እየጠበቀ ነው። ከጊዜ ወደ ጊዜ የሰራዊቱ ሞራል እያደገ አሁን ወደ መጨረሻ ምዕራፍ ላይ ነው የደረሰው። የመጨረሻ ምዕራፍ ላይ ደግሞ እነዚህን ወንበዴዎች በቁጥጥር ስር አድርጎ ወደ ፍርድ አቅርቦ በኢትዮጵያ ህግና ስርዓት የሰፈነባት ኢትዮጵያ፣ የህዝቦች ሉዓላዊነት የሰፈነባት ኢትዮጵያ ሙሉ በሙሉ እውን ያደርጋል። ይሄ ደግሞ የሰራዊቱ ጽኑ እምነቱና ፍላጎቱም ነው። ያቀደው የማይቻልና የማይተገበር የመጨረሻ የጥፋት ኢላማዎቹም በህዝቡና በመከላከያ ሰራዊት በተባበረ ክንድ እየከሸፈ ይገኛል። በአዲስ አበባ የሚኖሩ የትግራይ ተወላጆች መከላከያ ሰራዊቱ የህወሓት ቡድንን ለማስወገድና ህግን ለማስከበር እያደረገ ያለው ተጋድሎ ስኬታማ እስኪሆን ድጋፋቸውን አጠናክረው እንደሚቀጥሉ ተናገሩ። የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ከትግራይ ተወላጆች ጋር በወቅታዊ ጉዳይ ላይ ውይይት አካሂዷል። ውይይቱን ተከታትሎ ዝርዝሩን ያዘጋጀው ይድነቃቸው ሰማው ነው። የሚያቀርበው ጌታቸው ባልቻ። በአዲስ አበባ ከተማ ነዋሪ የሆኑ የትግራይ ተወላጆች ጽንፈኛው የህወሓት ጁንታ በስግብግብነትና በግለኝነት ባህሪው የሀገሪቱን ሀብት ሲዘርፍ እንደነበር ገልጸዋል። ይህ አልበቃ ያለው ዘራፊ ቡድን በህዝቦች መካከል ግጭትን በማነሳሳትና በማባባስ ስልጣኑን ለማራዘም ያልፈነቀለው ድንጋይ የለም። በቅርቡም በሰሜን እዝ የመከላከያ ሰራዊት ላይ ያደረሰው ጥቃት ፍጹም ጨካኝነቱን አጉልቶ ያሳየ መሆኑንም ተናግረዋል። አሁን መከላከያ ሰራዊቱ የትግራይ ህዝብን ከዚህ ጁንታ ነጻ ለማውጣትና ህግን ለማስከበር እያደረገ ያለው ጥረት ስኬታማ እስኪሆን ድጋፍ እንደሚያደርጉም ተናግረዋል። የህወሓት መሪ ማለት አሁን እነዚህ ሽማግሌዎች ተነቅሎ ባሉበት ተይዞ ለህግ እንዲቀርቡ ነው የሚያስፈልገው እንጂ የትግራይ ህዝብ በአስር ሰው መቃጠል የለበትም። እኔ በጣም ነው የማዝነው። የትግራይ ህዝብ እኮ ቆሎ አሯት ግን ላይ መስዋዕት የሰጠች እናት ዛሬ የትግራይ ህዝብ ጡት ተቆርጧል። በእነዚህ ጁንታዎች ሌቦች ናቸው እነሱ። የኢትዮጵያ መንግስት እያደረገ ያለው ህግን የማስገበር እርምጃ እንኳን የአገር ሁሉ አባት እንኳን የአገር ሁሉ ምልክት የሆነው መከላከያ ተነክቶ አይደለም፣ አንድም ሰው አንድም ዜጋ ቢነካ እንኳን ህግ የማስከበር ጉዳይ ለመንግስት የምንደራደርበት መንግስትን አይ ይሄን አድርግ ይሄን አታድርግ የምንልበት አይደለም። ሰው ህግ መከበሩ ተገቢ ነው። ውይይቱን የመሩት የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ የትግራይ ህዝብ ለዘመናት በጽንፈኛው ቡድን በደልና ጭቆና ሲደርስበት እንደነበር ገልጸዋል።
ይህንን ጁንታ በማስወገድ የትግራይ ህዝብን ነጻ ለማውጣት እየተደረገ ባለው ትግል በአዲስ አበባ የሚገኙ የትግራይ ተወላጆች ተሳትፏቸውን እንዲያጠናክሩም ጠይቀዋል። በተለያየ መንገድ ይህንን ድርጊት እያወገዙ ህግ የማስከበር ስራውንም በሚመለከት መከላከያ ሰራዊቱ የጸጥታ ኃይሉ ለሚወስዳቸው እርምጃዎች የደጀንነት ሚናውን ስንቅ በማዘጋጀት ጭምር እያረጋግጠን ያለው። ከዚሁ ጋር ታይዞ የትግራይ ተወላጅ የሆኑ የከተማችን ነዋሪዎችም በዚህ ረገድ ከመላው የከተማ ህብረተሰብ ጋር በጋራ በመሆን የበኩላቸውን ሚና በመወጣት ላይ ይገኛሉ። የጽንፈኛው ህወሓት ቡድን ጸሐይ የጠለቀች ነው ያሉት የትግራይ ብልጽግና ፓርቲ ከፍተኛ አመራር ወይዘሮ ሁሪያ አሊ በቀጣይነት የትግራይ ህዝብ ክልሉን በማልማት ወደ ብልጽግና ለመሸጋገር የሚዘጋጅበት ወቅት መሆኑንም ተናግረዋል። ለሰላም ያለን ለብልጽግና ለለውጥ ዝግጁነታችን በየትኛውም ሰዓት ማሳየት ይኖርብናል። ምክንያቱም ይህ ወጣት ይለውጣል። ሁሌም ቢሆን ወጣት ለለውጥ ዝግጁ ነው። ስለዚህ ትግራይን መለወጥ፣ ወደ ነበረባት ሰላም ልማት መመለስ የሚያቅተው የለም። የውይይት መድረኩም ባለ 6 ነጥብ የአቋም መግለጫ በማውጣት ተጠናቋል። ከውጭ የመረጃ ምንጭ ዳገኘነው ዜና ነው የምናልፈው። በሶማሊያ የተወሰነ ሀገሪቱ ክፍል ዝናብ በቀላቀለ ከባድ አውሎ ንፋስ መመታቱን የሀገሪቱ ባለስልጣን